በአበቦች አንቆጠቆጠ ሥራው ግሩም እግዚአብሔር ሃሌሉያ ለስሙ ክብር ሥራው ግሩም እግዚአብሔር ሃሌሉያ ለስሙ ክብር እኔ አለም ገብረአምላክ ባላደው በዚህ በብርሃን ቅድስት ማርያም ቤተክርስቲያን ቮለንተር እያረኩ ነው። አዲስ የሚሰራው ንጻ ቤተክርስቲያን በጣድቆ ደሞ ገብተን ለመገልገል እግዚአብሔር መልካም ፈቃዱ ይሁን። ሌሎችም ደሞ ቮለንተሮች መጥተው እንዲሰሩ በዚህ አጋጣሚ መልእክቴን አስተላልፍ። ኦልሞስት 2 ወር ተኩል ይሆነኛል። ብዙ ሰዎች ይመጣሉ፣ በምግብ በማምጣት ንጻውን በመስራት በሙያቸው በገንዘባቸው የመጡ ያገለግላሉ። እኔም ያው ወንድሞችም ጓደኞችም አብረን ይህንን ስራ ሰርተን ብዙ ገንዘብ ሴቭ እናደርጋለን ማለት ነው። አክሬሮ ጥላሁን ተክላ እባላለሁ። ከቶሮንቶ ቅድስት ማርያም ቤተክርስቲያን በቮለንተርስ እያገለገልኩ ነው ያለሁት። ይህ ቤተክርስቲያናችን በተቻለ ባለን በጉልበታችን በገንዘባችን እዚህ ደርሰናል። ለፍጻሜ ደግሞ ደርሰን ቀድሰን ኃጢአታችን በደላችን ለሀገራችን ለኢትዮጵያ ለህብረተሰባችን አንድነት ህብረትን የምንለምድ ቦታ እንዲሆን ዘወትር ጸሎቴና ምኞቴ ነው። እግዚአብሔር ይስጥልኝ። ስሜ አለማየሁ አየለ ይባላል። ካለፈው 2 ወር ጀምሮ እዚህ በቤተ ክርስቲያናችን ውስጥ በቮለንተርነት እየሰራን ያለ ነው። ሁላችሁ መታችሁ እንድትሳተፉ ጠይቃለሁ። በጣም ነው የምናመሰግነው። ታምራት ይገዙ ይባላለሁ። በቅድስት ማርያም ቤተክርስቲያን ውስጥ ቮለንተር እያደረኩ ነው ያለሁት በአሁኑ ሰዓት እና ሌሎችም በአካባቢ በቶሮንቶና በአካባቢ ያሉ ኢትዮጵያውያኖች ባላቸው ችሎታ የተለያየ ችሎታ ያላቸው ህንፃ ላይ መጥተው አብረው እንዲሰሩ ስራውን ያፋጥማል የሚል እምነት አለኝ። ከዛ በተረፈ እንግዲህ ያው እሱን የጀመረው እሱ እንደሚጨርሰው ተስፋ አለኝ። አመሰግናለሁ። ኦኬ፣ ስሜ አበበ ሰለሞን ይባላል። ዛሬ የመጣሁት የቅድስት ማርያም ቤተክርስቲያንን ቮለንቲር ለማድረግ ነው የመጣሁት። የጀመርኩት አጋጣሚ የሆነው ዛሬ ነው እና ብዙ ስራ እየተካሄደ ነው። እግዚአብሔር ብሎ ደግሞ ይሄ ቤት የሚያልቅበት ጊዜም በጣም እየተቃረበ ነው። ቮለንቲር የማደርገው እንግዲህ እንዳልኩትኝ በጣም አስፈላጊና እንዲሁም በዚህ ሀገር ራሱ የምናየው ነገር ሁሉ ነገር የሚሰራ በቮለንቲር ነው እና እግዚአብሔር ይህንን ነገር ከግቡ እንዲያደርሰው ያው ጸሎት እያደረግን ይህንን ቤተክርስቲያን የበለጠ ከፍተኛ ቦታ ለማድረስ እየሞከርን ነው። እኔ ብቻ ሳልሆን ሌሎች ወንድሞችም አሉ። ሌሎቻችሁም መጥታችሁ የተቻላችሁ ነገር አስተዋጽኦ ማድረጉ ተገቢ ነው እላለሁ። አመሰግናለሁ። ስራው ግሩም እግዚአብሔር
ኃይሉ ባላለው ያው ቮለንተሪ ቸርች ውስጥ መሰራው አንድ 5 ሳምንት አለ። ቀዳሜ ቀዳሜ ነው በትርፍ ጊዜ እዚህ መሰራው። ስሜታ መሰለ ታደሰ ባላለው ቤተሰቤንም ባለቤቴ ልጆቼን ቤት ስትጠብቅልኝ እኔ ደግሞ በትርፍ ጊዜ እዚህ ቤተክርስቲያኑን በስራ እገዛ ላደርግ ነው የመጣሁት። በፍላጎት እቃ ለማቀበል በዛውም መግደም እግረ መንገዴን በመማር እንደገና ወደ ተሻለ 3 4 5 ጊዜ በመምጣት በተደጋጋሚ በመምጣት በማየት ልምድ ትንሽ ስላገኘው ወደ ዋናው እርዳታ ድጋፍ መነሻዬ ግን ለማገዝና አንዳንድ ነገሮችን ለማቀበል ነበር ሐሳቤ አመጣጤ። ግን አንዳንድ ቦታ ላይ ባቶ ፍቅሩ አማካኝነት ልምድ ስላገኘው ብሎኖችን ለማሰር በቅቻለሁ። ጌቱ ተክለ ማርቆስ ባላለሁ በቤተ ክርስቲያኑ አባል ነኝ። ለዚህ ቤተ ክርስቲያን በቮለንተርነት ታገለግል አሁን በየቅዳሜው መጣለሁ የተቻለኝን ያህል። የታክሲ ድራይቨር ነኝ። ታክሲን አቁሜ ነው እዚህ ጋር የምሰራው። ያን ያህል ነው እንግዲህ ለቤተ ክርስቲያኑ እድገት ማንኛውንም አይነት አስተዋጽኦ ለማድረግ ደስተኛ ነኝ። አመሰግናለሁ። በእውነቱ ልዑል እግዚአብሔር ይክበር ይመስገን። በዚህ ቤተ ክርስቲያን ውስጥ እንግዲህ ለዚህ ቤተ ክርስቲያን ከመጀመሪያ በ1988 ዓመተ ምህረት ጀምሬ በዚህ ቤተ ክርስቲያን ውስጥ አገልግሎቴን በቮለንተሪ እግዚአብሔር በሰጠኝ ጸጋ እያገለገልኩኝ ለቤተ ክርስቲያኗም እድገት ብዙ ትሩፋት ያለው ይመስለኛል። እና ከዚያን ጀምሮ መዝሙርን በመዘመር ወጣቶችን በማስተማር መዝሙር በሚቀጥለውም ደግሞ ለቤተ ክርስቲያኗ በቂ የሚሆኑትን ነገሮች ሁሉ በማስተካከል የመዝሙርንም ሆነ በመርጌትነትም በአጭሩ ያው ምንም ሰው ባይኖረኝ ብቻዬን እንደሆ ትንሽ ልጆችንም ከበሮ በመምታት በማስተማር ስቀጥል ለአሁኑ እስካሁኑ ሰዓት እግዚአብሔር ይክበር ይመስገን 2012 ድረስ ከ88 ጀምሬ እዚሁ በስራ ላይ ይገኛለሁ። እግዚአብሔርን አመሰግናለሁ በዚህም። ስለዚህ ነገሮቹን በእውነቱ በእኔ ብቻ ሳይሆን በዚህች ቤተ ክርስቲያን ያሉ ምእመናን እንዲሁ ትሩፋታቸው ልዩ የሆነ በጣም ለቤተ ክርስቲያኗ በጣም ከራሳቸው የበለጠ በቂ ትህትናና በቂ ገንዘብ በመስጠት ለቤተ ክርስቲያኗ በዶኔሽን በተለያዩ መልክ እንደዚሁም ደግሞ ምግብ በማዘጋጀትና በዚያም ደግሞ ብዙ ነገሮችን በማድረግ ምእመናን በጣም በጣም በእውነቱ በዓለም ውስጥ ያልተገኙ ምእመናን ያሉባት ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን እንዲሁ በዚሁ አይደለም በአሁኑ ሰዓት የተሰራው ስራ ልዩ የሚሆን የቮለንተሪ ስራ የሚሰራባት ቤተ ክርስቲያን ልዩ ነው። ሁሉም በተቻላቸው ባላቸው እውቀት ቤተ ክርስቲያኗን በመስራት ይኸው ይገኛሉ። አሁን በዚች ውስጥ ባለንባት ውስጥ ስንት ሰራተኞች እንዳሉ ምንም ቆጥሬ ባላውቅም ብዙዎች ሰራተኞች፣ ብዙዎች እውቀት ያላቸው እኛም አብረን እንድንሰራ ያደረጉን ብዙዎች አሉባት። እና ይቺ ቤተ ክርስቲያን በእውነቱ በካናዳ ውስጥም ሆነ እንጃ በአሜሪካም ውስጥ ይህ የተሰራው ቤተክርስቲያን የተጀመረው እግዚአብሔር ለፍጻሜ ያብቃልንና በመፈጸም ላይ ነው ያለው። እርግጥ ነሆኖም የእግዚአብሔር ቸርነት ስላለበት በእውነቱ የሰሎሞንን በረከት በእኛ ላይ አሳድሮ እንድንሰራ ያደረገን አምላክ ክብር ምስጋና ይግባው። ስለዚህ ሁሉም ሴቶችም በበኩላቸው እንደውም መዚህ ድራይቨር አብረው የሚሰሩ ሴቶች ሁሉ ነበሩባት። ይሁም የራሱ የቤተክርስቲያኑ አገልጋዮች ናቸው። እና ይችን ቤተ ክርስቲያን እኔ ሳያት በጣም የእግዚአብሔር ቸርነት አለባት ብዬ የምገምተው እውነታዊ መንፈሳዊ አካል የለባት ናት ብዬ ነው የምገምተው። እና ለዚሁም ምእመናን በተሰጣቸው ሁሉ ይህን አድርጉ ሲባሉ አንድም አንገቱን የሚደፋ የለም።
ስለዚህ ይቺ ቤተክርስቲያን በእውነት ምእመናኑን እግዚአብሔር ይባርክልን ይቀድስልን። ይቺ ቤተክርስቲያን በእውነቱ በዚህ በኖርዝ አሜሪካ ውስጥ የመጀመሪያ ቤተክርስቲያን ናት። ትህትናም ያለባት መንፈሳዊ አካልም ያለባት ብዙ ነገሮች አሉባት ታላቅ ቤተክርስቲያን ናች። በዚህ እግዚአብሔርን አመሰግናለሁ። እግዚአብሔር ይስጥልኝ። ስሜ ነቢያት ስቂያስ አብርሃም እባላለሁ። በዚህ በቅድስት ማርያም ቤተክርስቲያን ካለፈው 2 ወር ጀምሮ በቮለንተርነት እያገለገልን ነው። እንግዲህ እንደምታዩት ቤተክርስቲያናችን አሁን ወደ መጋባደጃው ደረጃ ላይ ደርሷል እና በጥቂት ሰዎች ንብረትና ጉልበት ይሄን የሚያክል ትልቅ ቤተክርስቲያን እዚህ ቶሮንቶ ካናዳ በማስቀመጣችን በጣም እንኮራለን እና ይሄ ነገር ሌላውም ሰው አርአያ የሚሆን ነው እና አሁንም እንግዲህ በቅርብ ጊዜ ጁላይ ላይ ተመርቆ ለመግባት እንግዲህ እየጓጓን ነው። ስራውም እየተካሄደ ነው። አንድ መልእክት አለኝ። እንግዲህ ሁሉም ተሳትፎ ያስፈልጋል። በቮለንተር ብቻም ሳይሆን በማቴሪያልም በገንዘብም ሁሉም ሰው ማየት ማመን ነው። መጥቶ በማየት ቤተክርስቲያናችን ደግሞ ወደፊት አልቆ ተጠናቆ እንድንገባ በገንዘብም በጉልበትም በተለያየው ነገር ከፍተኛ እርዳታ ያስፈልጋል እና ይሄም ደግሞ እንደሚደረግ በጣም እተማመናለሁ። እንግዲህ በሰላም ለምረቃው እንዳደርሰን ሁላችን መትጋት መጸለይም አለብን። ደግሞ አሸንፈን ማርያም ቤተክርስቲያናችንን ገብተን እንደምንቀነስበት ባለሙሉ ተስፋ ነኝ። አመሰግናለሁ። Shami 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 sh